Thank you ሰላም ተመልካቾቻችን የተከታተላቸው የምትገኙት ፋና ብሮድካስቲንግ ኮርፖሬት ከፌዴራል ጠቅላይ ፍርድ ቤት ጋር እያሰናዳ የሚያቀርበው ዳኝነት መሰናዶ ነው ወይዛው የተከበደ ነኝ በተለያዩ ርሰ ጉዳዮች ነው የምንገናኘው ዛሬ ደግሞ ከተመልካቾቻችን ጋር የተገናኘ ነው ህፃናት ጥፋተኞች በዳኝነት አካል የሚታዩበትን አግባብ ልናነሳ ነው እዚህ ሁለት ባለሙያዎችን ጋብዘን ቆይታ እናደርጋለን አንደኛው ዳኛ ናቸው በፌዴራል የመጀመሪያ ደረጃ ፍርድ ቤት ላይ በዳኝነት ረዥም አመት አገልግለዋል እንዲሁም ደግሞ ደግሞ በፌዴራል ጠቅላይ ፍርድ ቤት በአሁኑ ሰዓት የህፃናት ፍት ፕሮጀክትን በማስተባበር እያገለገሉ ነው የሚገኙት ሌላው እንግዲህ የማህበረሰብ ሳይንስ ባለሙያ ነው እሳቸውንም የጋበዝንበት ምክንያት አለን ስማቸው ጥላሁን ዳኛው ይባላሉ ምን አይነት አገልግሎት እየሰጡ እንደሆነ ከእሳቸውም ጋር አብረን ቆይታ እናደርጋለን አብሯችሁን ሆኑ የወንጀል ህግ ተፈጻሚ የሚሆንበት የእድሜ መነሻ ስንት ነው ልጆች በወንጀል ውስጥ በወንጀል ነክ ነገር ገብተው የተገኙ ልጆች ነው የሚባሉት ወንጀል ውስጥ ገብተው ሲገኙ ሀላፊነት እንዲኖራቸው የሚደረገው እድሜያቸው ከዘጠኝ ዓመት ጀምሮ ነው ይህም እድሜ ሬንጁ እስከ 15 አአት ዓመት ይሄዳል ማለት ነው ስለዚህ ከ9 እስከ 15 አት ዓመት ያሉ ልጆችን በወንጀል ነክ ነገር ገብተው የተገኙ ልጆች ብለን እንላቸዋለን ይሄ እድሜ እንግዲህ በሀገራችን በ1949 የወጣው የወንጀል ህግ መቅጫ ህግ ላይ የሚሆን በ1996 የወጣው የወንጀል ህግ ላይ የተቀመጠ የእድሜ ገደብ ነው እድሜው ከ9 እስከ 15 ዓመት ከሆነ ወደ ፍርድ ቤት ተይዞ ወዲያውን መምጣት አለበት ፖሊስ ሊሆን ይችላል ወይም አቃቢክ ሊሆን ይችላል ይዞት ሊያመጠው ይችላል ነው የሚለው ህጉ ወዲያውኑ ማለት ነው እዛ ይቀርብና የፈጸመው ድርጊትን አስመልክቶ በሚቀርበው ሪፖርት መሰረት ዳኛው ከመዘገበ በኋላ እንዲህ እንዲህ አይነት የወንጀል ድርጊት ፈጽመል በሚል ያነብለታል ሀላፊነቱን ሀላፊነት አለው የለውም የሚለውን በሚገባው ቋንቋ እንዲረዳ ይደረጋል ማለት ነው በባለፈው ዓመት የተሰራ ጥናት አለን በጠቅላይ ፍርድ ቤት የጻነፍት ፕሮጀክት በኩል የሰራ ነው እና በአብዛኛውን ጊዜ ልጆች ጥናቱ እንደሚያመለክተው በአብዛኛው ጊዜ በምን አይነት ወንጀል ውስጥ ገብተው ይመጣሉ በሚባለው ስርቆት ነው ስርቆትን ስናየው ከፍተኛ ቁጥር ያላቸው ልጆች ስርቆት ውስጥ ይመጣሉ ምን አይነት ስርቆት ነው ለሚለው አንደኛ የኪስ ስርቆት አለ ሁለተኛ ደግሞ ስፖኪዮ የስፖኪዮ ስርቆት አለ በሁለተኛ የአካል ጉዳት ማድረስ ነው በጥናቱ እንደሚያሳየው ልጆች የተለያዩ አካል ጉዳት አድርሰው እንደተከሰሱ ያሳያል በሶስተኛ ደረጃ ላይ የተቀመጠው አደንዛጅ ይዞ መገኘትና መጠቀም ነው እንደ አምስተኛ ላይ የተቀመጠው ምንድነው የአስገድዶ መድፈርና ሙከራ ነው ማለት ነው እነዚህ ልጆች ወደዚህ ወንጀል ውስጥ ገብተ እንዲመጡ ካደረጋቸው ነገሮች አንደኛው ድህነት ነው የድህነት አለ ሁለተኛ የፋሚሊ ወይም ደግሞ የቤተሰብ ችግር አለ ዲቮርስ ሊኖር ይችላል ወይም ደግሞ አንደኛው በህይወት አለመኖር ነው እንዲሁም እዛ ጥናቱ ላይ እንደሚያሳየው ልጆቹ ያለ እድሜያቸው ያቻ ግፊት ማለትም ከእነሱ እድሜ ጋር እኩል ካልሆኑ ልጆች ጋር መዋል ለምሳሌ የፖርኖግራፊ ማየት የተለያዩ ስልኮች ላይ የተለያዩ ሚዲያዎች ላይ እነዚህ ነገሮች ኤክስፖዝ እንዲያደርጉ ጥናቱ ያሳያል ማለት ከዘጠኝ እስከ አስራ አምስት አመት የእድሜ ክልል የሚገኙ ህጻናት ወንጀል ፈጽመው ሲገኙ በፍርድ ቤቱ ምን አይነት እርምጃ ነው የሚወሰድባቸው ልጆች እንግዲህ ወንጀል ውስጥ ገብተዋል ተብሎ አስፈላጊውን ሂደት ከተሟላ ማለት ካመኑ ባመኑት መሰረት ሀላፊ ናቸው ይባላል ካላመኑ ማስረጃ ወይም ምስክር ይሰማል በዚህ በምስክርነት ሂደት ድርጊቱን መፈጸማቸው ከታወቀ ለድርጊቱ ሀላፊ ናቸው ይባል ና ቀጥሎ የሚመጣው ነገር የጥንቃቄ እርምጃ ነው እንግዲህ በወንጀል ህጋችን ላይ ከ158 ጀምሮ እስከ 168 ድረስ የተለያዩ የጥንቃቄ እርምጃዎች አሉ እነዚህ ተክሳጽና ምክር በቁጥጥር ስር ሁኖ ትምህርት አስፈላጊነቱ አንዳንድ ጊዜ ደግሞ ልጆች በተለያየ ሁኔታ ከዚህ ከአዲክሽን ጋር ከሶስት ጋር በተገናኘ ችግር ውስጥ ሊገቡ ይችላሉ ስለዚህ የዛን የሶስም የመሳሰለውን ችግር እንዲቀርፉ ህክምና ቦታም እንዲሄዱ ሊደረግ ይችላል እንግዲህ ይሄ በአብዛኛው ከቤተሰቦቻቸው ጋር ሁነው የሚሰጣቸው እርምት ነው እርምት ምክር የጥንቃቄ እርምጃ እንላቸዋለን እነዚህ ነገሮች ይሄ ከዚህ ከፍ ያለ ነው በቤተሰቡ ውስጥ ይሄ ነገር ሊተገበር አይችልም ወይም ደግሞ ቤተሰብ የሌለው ልጅ ሊሆን ይችላል ስለዚህ በእኛ ሂደት በአዲስ አበባ ከተማ ውስጥ ላለፉት ሰብ ዓመታት አገልግሎት ሲሰጥ የቆየ በወንጀል ነክ ነገር ውስጥ ገብቶ የተገኙ ልጆች ማቆያ እና ማረሚያ ተቋም አለ እና ይሄ ተቋም እንግዲህ እነዚህ ልጆች ተቀብሎ እንደ የወንጀል አይነታቸው አስፈላጊውን የሆን ትምህርት አካዳሚክ ትምህርት ሊሆን ይችላል የክህሎት ሊሆን ይችላል ከዛ ደግሞ የምክር አገልግሎት እየሰጠ እንዲያቆያቸው ነው የሚደረገው እንግዲህ እዛ ውስጥ የሚሰጠው ትምህርት ክትትል የጥንቃቄ እርምጃ ፈጻጽም እንዴት ነው ከተባለ ብዙም የሚያረክ አይደለም ግን አሁን በአዲስ አበባ ከተማ መስተዳደር በልዩ ሁኔታ ብዙ ጥረት በኋላ ተቋሙ እንዲሻሻል ተደርጓል ተስፋ የምናደርገው በዚህ ዓመት በተሟላ ሁኔታ እነዚህን የምክር አገልግሎቶች ልጆች ሊያደርሙ የሚችሉ አሰራሮች የቀለም ትምህርትም የክህሎትንም ጉዳይ አስመልክቶ የተሟላ ስራ ሊሰራ ይችላል ብለን ገምታለን ህጻናት ወንጀል ፈጽመው ሲገኙ እና ለፍርድ ሲቀርቡ በዳኝነት አካላት ላይ በተለይ በዳኞች ምን አይነት ጥንቃቄ ነው የሚደረገው ከአዋቂዎች ምን ነገሮች ይለዩታል ይህን የፍርድ አሰጣጥ በወንጀል ነገር ገብቶ የተገኙ ልጆች ወይም ችድረን ንፍሊክት ዘለው የምንላቸው በወንጀል ህግ ውስጥ እነሱን አስመልክቶ ያለው ትልቁ አሳምሽ ምንድን ነው ወንጀሉ ላይ አይደለም ማተኮር ያለባችሁ ነው ወንጀሉ ላይ አደለም ወንጀሉን የፈጸመው ልጅ ላይ አተኮሩ ነው ምክንያቱም ወንጀሉ ላይ ካተኮረን የወንጀሉ ክብደት ይህን ሰው በጣም ኤክስትሪም ወደሆነ ቅጣት ሊያመራ ይገባል በሚል ልንደመድም እንችላለን የማህበረሰቡን ማመለካከት ይሄ ሊሆን ይችላል ነገር ግን እነዚህ ህፃናት ልጆች ቅድም ለመናገር እንደሞከርኩት በአብዛኛው ወደ ወንጀል ውስጥ የሚገቡት በራሳቸው ተነሳሽነት ሳይሆን በብዙ ገፊ ምክንያቶች ነው ተብሎ ይገመታል አንደኛው የቤተሰብ ክትትል አለመኖር ሊሆን ይችላል ሁለተኛ የቤተሰብ አለመኖርም ሊሆን ይችላል ምክንያቱም ብዙ ልጆች ወላጅ አልባ ሁነው ጎዳና ላይ የሚኖርበት ሁኔታ አለ ወላጆች ቢኖሯቸውም ደግሞ ፕራክቲካሊ ጊዜያቸውን የሚያሳልፉት አዳራቸው ቤት ሊሆን ይችላል ግን 12 ሰዓት 14 ሰዓት ጎዳና ላይ ያሉ ልጆች አሉ እነዚህ ልጆች ማንም የሚከታተላቸው የሚያስተምራቸው የሚገስጻቸው ሰው የለም ስለዚህ እነዚህ ልጆች ተገቢው ክትትልና ቁጥጥር ቢያገኙ ኑሮ ወደ ወንጀል ውስጥ አይገቡም ነበር አሁንም ገብተው ከተገኙ በቀላሉ ፎሎ አፑ ክትትሉ ካለ ቶሎ ሊታረሙ ይችላሉ የሚል አሳምሽን አለ ይሄ እንግዲህ ከአይምሮ ጤና ባለሙያዎችም ጋር በተያዘ ሳይኮሎጂስቶች ወይም ሳይካትሪስቶችም ምናም የሚያምኑበት ነው ምክንያቱም እንግዲህ ህግ ሲባል በራሱ ብቻ የሚቆም ነገር አይደለም ከሳይንሱ በሚመጡ ነገሮች እየተረዳ ነው እንደየወቅቱ ነባራዊ ሁኔታ ህግ የሚሻሻልበት ምክንያት አንዱ ይሄ ነው ለህፃናት ምቹ የሆነ ችሎት የሚለውን ነገር አስመልክቶ ከሌላው ችሎት በምን ይለያል የሚለውን ለማስረዳት ሞክራለሁ እንግዲህ በወንጀል ስርአት ህጋችን ላይ የህፃናት ጉዳይ በመደበኛ ችሎት መታየት እንደሌለበት ዳኞች አቃቢግ በከፍተኛ ፍትሄት ነው የሚገኘው ጠበቆች በሚገኙበት ሰዓት ካባ መልበስ እንደሌለባቸው በተቻለ መጠን ኢንፎርማል በሆነ ሁኔታ እንዲሰራ ነው የሚጠብቀው ነገር ግን በፌዴራል ፍርድ ቤቶች ውስጥ ከዛም በተሻለ ምንድነ ያደግ ነው የክብ ጠረጴዛ አደረጃጀት ያለው የችሎት ስርዓት መከተል አለብን ነው ክብ ጠረጴዛ ሲባል እንግዲህ ሁሉም ሰው በኩልነት የሚቀመጥበት ነው እንደምታውቁት ደበኛ ችሎት ላይ ዳኛ ወንበር ከፍ ያለ ነው ካባ ይደረጋል አካባቢ ካባ ያደረጋል ምናልባት ቀይ ክፈፍ ያለው ጠበቃው ጥቁር ካፓ አረንጓዴ ክፈፍ ያለው ሊያደረግ ይችላል የተለያዩ ፎርማቶች መኖራቸው እንደተጠበቀ ሆኖ እነዚህን ፎርማሊቲዎች በማስወገድ በኩልነት ህፃናት ልጆች መጥተው ከፍ ዝቅ ያለ ሁኔታ ሳያጋጥማቸው ጉዳያቸውን እንዲከታተሉ ለማድረግ ነው እንግዲህ ይሄ ሴታፕ የተሰራው ማለት እንደምታዩት ክብ ጠረጴዛ ይመስላል ሌላው የህግ ድጋፍ አስመልክቶ ጠበቆች ይመደቡላቸዋል በማናቸውም ጉዳይ ላይ እዚህ ፍርድ ቤት በሚመጡበት ሰዓት ነው የሚመደብላቸው በፍት ቤቱ አማካኝነት ማለት ነው ስለዚህ እነሱ ገንዘብ ለጠበቃ አይከፍሉም። ከዛ ቀጥሎ ደግሞ ሌላው ኤለመንት ምንድን ነው ለህፃናት ምቹ የሚያስብለው ወንጀል ነክ ነገር ገብቶ የተገኙ ልጆችን ጉዳይ የሚመለከቱ ማህበራዊ ሳይንስ ባለሙያዎች እዚህ ችሎት ላይ ይገኛሉ ልጆቹ በምን አጋጣሚ ወደዚህ አይነት ጉዳይ እንደገቡ መረጃው ይኖራቸዋል ምክንያቱም ሂደቱን ስለሚከታተሉ ከዛ በኋላ ደግሞ ከልጆቹም ከቤተሰባቸውም ምናልባት ወንጀል ከተፈጸመባቸውም ሰዎች ተገቢውን መረጃ በመሰብሰብ ለዳኛው አስፈላጊውን ምክር ሀሳብ ወይም ሪኮመንዴሽን ያቀርባሉ ማለት ነው ስለዚህ ይሄ ችሎት ማለት ዝግ ችሎት ነው በህግ የተከለከለ ነው ሌላ ሰው ገብቶ ሊያዩ አይችልም እነዚህን ጥበቃዎች እንግዲህ ህጉ ለህፃናቱ እያደርጋል ማለት ነው ፍርድ ቤቱ ህፃናትን ለማረም የሚያስችል ሆኖ ሲያገኘው መጀመሪያ የጣለውን ቅጣት ወይም ደግሞ የተሰጠውን ትእዛዝ እንዲያሻሽል ስልጣን ተሰጥቶታል ይህ ምን ጠቀሜታ አለው ይሄ እንግዲህ በወንጀለኛ መቅጫ ክስነስርዓት ቁጥር መቶ ሰባኒያ ላይ የተቀመጠ ለየት ያለ ለልጆች ተብሎ የተቀመጠ ድንጋጌ ነው ለሌሎች ለዋቂዎች አሁን ይህ ድል የለም ምክንያቱም አንድ ሰው ከተፈረደበት ለምሳሌ አምስት ዓመት ቢፈረድበት ዘን ይግባኝ ብሎ በከፍተኛ ፍርድ ቤት ወይ በጠቅላይ ፍርድ ቤት ካላስቀየረው በስተቀር እዛው ፍርድ ቤት ድጋሚ አይታይም በልጆች ጉዳይ ግን ይሄ የልጆቹን ጸባይ መሻሻል ወይም አለመሻሻል አስመልክቶ የመከታተል ኃላፊነት ዳኛው ላይ አለ ማህበራዊ ሳይንስ ባለሙያዎች ላይ አለ ልጆች የሚላኩባቸው ተቋሞች ውስጡም ያሉት ባለሙያዎች ከዚህ ጋር ወይ ሳይኮሎጂስቶች ሶሻል ወርከሮች ሊሆን ይችላሉ አልፎ አልፎ ሬር እንግዲህ ሳይካትሪስቶችም ኢንቮልቭ ሊያደርጉ ይችላሉ ግን ዝሮ ዝሮ ከአይምሮ ጤና ጋር በተገናኘ ያንን መሻሻል የፀባይን የብሄቪር መሻሻል ለመሻሻል የሚያዩ ሰዎች ናቸው ማለት ነው ስለዚህ አንድ ልጅ ለምሳሌ በተቋም ውስጥ ለቀጣዩ ሁለት ዓመታት ትምህርቱን እየተማረ ይቆይ የሚል ውሳኔ ሊወሰን ይችላል ነገር ግን ልጁ ይህንን ሁለት ዓመት ርምት ሂደት በሚሄድበት ሰዓት አንድ ዓመቱን እንደጨረሰ ጥሩ ነው ተሻሽሏል ስለዚህ ይህን ያህል ቀጣዩን ዓመት አንድ አመት መጨረስ የለበትም የሚል ሪፖርት ክትትሉን ከሚያርጉት ባለሙያዎች ፍርድ ቤቱ ቢቀርብለት በወንጀለኛ ምንጫ ስነስርት ቁጥር 8 ላይ በተደነገገው መሰረት ከዚህ ቀደም ሰጥቶት የነበረውን ውሳኔ ሪቫይዝ በማድረግ ልጁ በአንድ ዓመት የተቋም ቆይታ ወደ ቤተሰቦቹ ወይም ደግሞ ወደ ዘመዶቹ የሚቀላቀልበት ሁኔታ ሊያመቻች ይችላል ማለት ነው ህጻናት ጥፋት አትፍተው ከተገኙ በኋላ በአዋቂነት እድሜያቸው ወደ ፍርድ ቤት በሚመጡ ሰዓት በፊት ህፃን ሆነው ጥፋት ያጠፉት ተመዝግቡ ይቆያሉ የኋላ ታሪካቸው ላይ ተጽዕኖ ሳለው ወይ አይችልም በወንጀል ነክ ነገር ገብቶ የተገኙ ልጆች ሪከርድ ሲልድ ነው ለማንም አይሰጥም ስለዚህ እንደ ሪከርድም ለምሳሌ አንድ ልጅ በ14 ዓመቱ ጥፋት አጠፍቶ ቢወሰንበት እና ረምት ሂደት ውስጥ ቢያልፍ ከዛ በ17 ዓመቱ ወይንም ደግሞ በ20 ዓመቱ ወንጀል ፈጸመ ቢባል ማለት ነው ያ ከዚህ ቀደም የሰራው ጥፋት እንደ ሪከርዱ ነው አይመጣም ልክ አውቶማቲካሊ እድሜው ከ 1 ዓመት በላይ በሚሆንበት ሰዓት ከእሱ ጋር የነበሩ ነገሮች ሲልድ ናቸው ማንም ለማንም አይሰጥም ኢቨን ዝግ ችሎት ነው የሚባለው እንግዲህ አንድ ሰው ሀላፊ ነው የሚባለው ሆን ብሎ ወይም በቸልተኝነት ወንጀል ሲፈጽም ነው ስለዚህ ከአቅሙ በላይ በሆነ ፕሬር በሌላ አዋቂ አማካኝነት የወንጀል ነክ ነገር ውስጥ ገብቶ የተገኘ ልጅ ሀላፊ ልንለው አንችልም ችግሩ ግን ምንድነው ያንን ለማስረዳት የሚያስችል የማስረጃ ሂደት ይሟላል ወይ ነው ስለተባለ ብቻ አይደለም አንድ ሰው እንዲህ ሁኜ ነው ካለ ያንን የማስረዳት ኃላፊነት ይኖርበታል ጠበቃ ይመደብለታል ከጠበቃው ጋር ተነጋግሮ ያንን ነገር ማስረዳት ከቻለ ከአቅሙ በላይ በሆነ ሁኔታ ያን ድርጊት ፈጽሞት ከነበረ እንደ ሁኔታ ማለት ነው ለልጆች ሲሆን ፕሬሩ በጣም ከባድ ሊሆን ይችላል ነጻ ሁሎ ሊባል ይችላል ወይም ደግሞ እንደ ሁኔታው ከፊል ሀላፊነት ወይም ደግሞ አንቀጹን የመቀየር ሁኔታዎች ሊኖሩ ይችላሉ ማቆያን በተመለከተ እንዲሁም ደግሞ የማስቻ ስፍራን በተመለከተ ክፍተቶች አሉ እየተባለ ይነሳል እስቲ በዚህ ላይ ያሉት ሀሳብ ምን ይመስላል የተሟላ ነገር የለም ለምንድነው ነው ለምሳሌ ልጆች ፖሊስ ጋር ምናልባት የግቱ ነው እንደተያዙ ፍርድ ቤት መቅረብ አለባቸው ካልቀረቡ ማቆያ ቦታዎች ያስፈልጓቸዋል ሰፓሬት ሆነ ማለት ነው የሆነ ማቆያ ቦታ ያስፈልጋል ለልጆች አሁን ባለው ሁኔታ ሌላው ደግሞ የእርምቱም ጉዳይ የሚሰጥበት ቦታ መለየት አለበት ለምሳሌ አሁን ባለው በሀገራችን ነባሪ ሁኔታ ብቸኛው በወንጀል ነክ ነገር ገብተው የተገኙ ልጆች ማቆያና ማረሚያ ተቋም አዲስ አበባ ነው የሚገኘው ወደ ክልል በምንሄድበት ሰዓት ያለው እድል ከፍ ያለ ወንጀል የፈጸሙ ልጆች ከሆኑ እንግዲህ ወደ ዋናው ማረሚያ ይላካሉ ማለት ነው ስለዚህ በአሁኑ ሰዓት ሁልጊዜ በምንገናኝበት ሰዓት ምንነጋገረው ምንድን ነው አትሊስት ማረሚያ ቤት የግድ መግባት ካለባቸው ምክንያቱም ከወንጀሉ ክብደት አንጻር መግባት ካለባቸው ለብቻቸው የሆነ ኳርተር ልጆቹ ብቻ የሚገናኙበት አዋቂዎች የሚከለከሉበት ኳርተር እንዲኖር ማድረግ ነው ይህንን እንግዲህ የኢትዮጵያ የሰብዊ መብት እቅድ ባለ አምስት ዓመት እቅድ አይንክ አሁን ሶስተኛው ነው ስራ ላይ ያለው በሁለቱም የሰብዊ መብት መርሃ ግብሮች ላይ እያንዳንዱ ክልል በወንጀል ነክ ነገር ገብቶ የተገኙ ልጆች ማቆያ እንዲኖር ደርጎ ነበረ ግን በሁለቱም ዙሮች ላይ ሳይሳካ የቀረ ነገር ነው ምናልባት አሁን በሶስተኛው ይሄ ይሳካ ይሆናል ብለን እናስባለን ልጆች ዘር ናቸው የራሳችን ዘሮች ናቸው ያንን ዘር ደግሞ አንች ነች ወላጅ የመጀመሪያው ኃላፊነት የሚወስደው ወላጅ ነው የልጆቹን አዋዋል የትምህርት ሁኔታ እያንዳንዱ ነገር መከታተል አለበት የባህሪ ለውጥ ካለ ልጄ ከማን ጋር ነው የሚውለው እንዴት ነው የሚለው ማየት አለ ከዛ መዋያቸው ከወላጅ ከተለዩ በኋላ ትምህርት ቤት ነው ትምህርት ቤቶች ደግሞ ከዚህ ላይ ሞር መሰራት አለባቸው ብዬ አስባለሁ ለምን ብዙ ጊዜያቸውን የሚያሳልፉት ትምህርት ቤት ነው ከወላጅ ከተለዩ በኋላ ብዙ ጊዜያቸውን ትምህርት ቤት ስለሚያሳዩ ትምህርት ቤት ዲሲፕሊን የሚያደርግበት ችግሮች ካሉ ከወላጅ ከቤተሰብ ጋር ተነጋግሎ የሚፈታበት ልጁን ከጥፋቱ ከማራቅ ይልቅ ሳይኮሶሻል ሳፖርቱን የሚያገኝበትን ማህበረሰብ እንደ ማህበረሰብ የራሱን አስተውሶ ሞራሊቲ የሚገነበው ደግሞ ሃይማኖት የሃይማኖት ተቋማቶች ናቸው ሀይማኖት ተቋማት ደግሞ የልጆቹን ስብና የሚገነቡበትን መንገድ ቢመቻች እንደ መንግስት ሲስተም ነው ሚዲያዎች እናንተን የሚመለከታል ሚዲያዎች ደግሞ ለልጆች የሚመጥን በዚህ አጋጣሚ ከዘጠኝ ዓመት እስከ አስራ ዓመት ያሉ ልጆች ሚዲያ ላይ ፕሮግራም አላቸው እነሱ የሚመጥን እንደ ዝም ብለን ብናየው ከዘጠኝ ዓመት እስከ ዓመት ያሉ ልጆችን የእነሱ ፕሮግራም ለልጅ ይኖራል ለወጣቶች ሊኖራል ግን ባህል ላይ የተረሱ ልጆች አሉ ስለዚህ እነዚህን ክፍተታይቱ እንደ ሲስተም ይዘረጋ ዘረጋ ኮሚኒቲው የልጆችን አስተዳደግ አስመልክቶ ለማህበረሰብ የማንቃት ስራ በሚዲያዎች በኩል ቢሰራ መልካም ነው እያስባለ መልክቶትን ያስተላልፉልን በዋነኝነት አሁን እኛ እያሰብን ያለ ነው እንደ ፌዴራል ፍርድ ቤቶች ማለት ነው ልጆች ጥፋት ውስጥ ገቡ በሚባሉበት ሰዓት በዋነኝነት ወደ ፍርድ ቤት መምጣት የለባቸውም ነው ይሄ እንግዲህ የህግ መሻሻሉን ታሳቢ የሚያደርግ ነው ህጉ ተግባራዊ የሚደረግ ከሆነ በአጭር ጊዜ ውስጥ የማህበረሰብ አቅፍርምት የሚባለው ነገር አብዛሃኛውን ጉዳይ 60 ወይም 70 የሚሆነውን ጉዳይ ሊያስቀረው ይችላል ብለን ነው የምንገምተው ብዙዎቹ ጥቃቅን የወንጀል ህግ ጥሰቶች ስለሆኑ ስለዚህ እሱን አስመልክቶ መንግስት ብቻውን የሚሰራው ነገር አይደለም ፍርድ ቤትም አይደለም የዚህ ሀላፊነት ፕራክቲካሊ የፍርድ ቤትም አይደለም ነገር ግን እንደ አንድ ስቴክሆልደር ዝም ማለት ስለሌለብን ይሄንን ከማህበራዊ ሴክተሩ ጋር በመነጋገር በፌዴራል ደረጃ ከሴቶችና ማህበራዊ ጉዳይ ሚኒስቴር በአዲስ አበባ ደረጃ ደግሞ ለምሳሌ አሁን ተቋሙን የሚያስተዳድረው የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ነው ስለዚህ እነዚህን ስቴክሆልደርስ ኦንቦርድ ማምጣት አለብን ማለት ነው ከዚህ በተጨማሪ የህጻናት ፍትህ በሚባልበት ሰዓት የማይመለከተው አካል የለም የማይመለከተው አካል የለም መከላከያ ሊመለከተው ይችላል ለምሳሌ እድሜያቸው ከ18 ዓመት በታች ያሉ ልጆች ሪኮርድ ማድረግ የለበትም ማዋጋት የለበትም የሚሉ አንቀቶች አሉ ማዕድን ሚኒስቴርን ብንመለከት ልጆች ከ18 ዓመት ያሉ ልጆች ስራ መስራት ይችላሉ ነገር ግን የሚሰሩት ስራ ለትምህርታቸውና ለጤናቸው ችግር የሚፈጥር መሆን የለበትም ስለዚህ የማድ ሚኒስቴር ስራውን በሚሰራበት ሰዓት እንደ አንድ ከባድ የስራ ዘርፍ ልጆች እዛ አካባቢ እንዳይኖሩ ማድረግ አለበት የትራንስፖርት ሚኒስቴር ብንመለከተው ልጆች ከአንድ ቦታ ወደ ሌላ ቦታ ይጓጓዛሉ ለሂማን ትራፊከርስ ይጋለጣሉ ስለዚህ ልጆች ብቻቸውን ወይም ደግሞ በሚያስጠረጥር ሁኔታ ከዋቂዎች ጋር እንዳይንቀሳቀሱ ማድረግ ይኖርበታል እና የትኛው ሚኒስትር መስሪያ ቤት ባለስልጣን ወይም ኮሚሽን ሰምሃው ከልጆች ጋር የሚያገናኘው ነገር አለ ነገር ግን ከሁሉም በበለጠ የሴቶችና ማህበራዊ ሚኒስቴር በአዲሱ አጠራር ዋናው ስቴክሆልደር ነው ትምህርት ጤና ዋና ስቴክሆልደሮች ናቸው እነዚህን አካላት ከፍትህ አካላት ጋር እንግዲህ አካላት የአዲስ አበባ ፖሊስ ኮሚሽን ፌዴራል ፖሊስ የፌራል ሚኒስቴር ፌዴራል ፍርድ ቤቶች እነዚህ ማረሚያ ቤቶች አንድ ላይ በመሆን እንደ ፍትህ አካላት እንደ ጀስቲስ ሴክተር ራሳቸውን አንድ ብሎክ በማድረግ በራሳቸው ውስጥ ያለውን ነገር ለማሻሻል ጥረት እያደረጉ ነው ግን እዚህ ብቻ ስራው ስለማይሰራ ማህበራዊ ሴክተሩም ራሱን ችሎ ይህን እርምት አስመልክቶ ስራውን እንዲሰራ እንጠብቃለን ህክምና ብንሄድ ለምሳሌ የፌዴራል ጤና ጥበቃ ወይም ደግሞ የአዲስ አበባ ጤና ቢሮን ብንመለከተው በየሆስፒታሉ እነዚህ ልጆች ለተለያየ አገልግሎት ይሄዳሉ ለምሳሌ ቅድም ያነሳ ነው እድሜያቸው ከ9 እስከ 15 ዓመት ያሉ ልጆች ብለናል አይደለም አንዳንዶቹ ሲመጡ እድሜያቸው 16 ነው ሊሉ ይችላሉ 14 ነው ያለ 16 ሊሉ ይችላል ወይ 16 ነው ያለ 14 ሊሉ ይችላል ስለዚህ እኛ ሀገር ባለው ሁኔታ የእድሜ ጉዳይ አሳሳቢ ነው እንደምታውቁት ባይታ ሬጅስትሬሽን በቅርቡ የተጀመረ ነው አሁን ለክስ የደረሱት ልጆች የሰነድ ማስረጃ ላይኖራቸው ይችላል በር ሰርተፊኬት ስለዚህ የእነሱን እድሜ ለማረጋገጥ ፍርድ ቤት አንዱ የሚያደርገው ምንድን ነው ምንም አይነት አማራጭ ከሌለ ወደ ህክምና ባለሙያዎች ይላካሉ እድሜያቸው ለምሳሌ ከ14 እስከ 16 ሊባል ይችላል ስለዚህ በስንትረስቶ በሚለው መርህ መሰረት እድሜው አነስተኛ የሆነውን እንወስዳለን እና የየሴክተሩ ስቴክሆልደር በጣም ብዙ ነው እና እነዚህን ሁሉ አንድ ላይ በማምጣት አብሮ ለመስራት የተዘጋጀ የአምስት ዓመት ስትራቴጂክ ሰነድ አለ ፍርድ ቤትም እንደ ፍርድ ቤት በዋነኝነት ብዙ አስተዋጽኦ አድርጎበታል እዛ ስትራቴጂክ ሰነድ ውስጥ ስለዚህ አሁን በኃላፊዎች የስትራቴጂክ ሰነድ የሚጸድቅና የሚተገበር ከሆነ በየዘርፉ ያሉትን ከፍትህ አካላት ጋር በተገናኘ የቻይልድ ጀስ አድሚኒስትሬሽንን ያሉ ችግሮች በጣም ሊቀረፉ ይችላሉ ብለን እንቀምታለን ለሰጡን ጊዜ ለሰጡን ሀሳብ እጅግ በጣም እናመሰግናለን አመሰግናለሁ እየተከታተላችሁ የቆያችሁት ፋና ብሮድካስቲንግ ኮርፖሬት ከፌዴራል ጠቅላይ ፍርድ ቤት ጋር እያሰናዳ ወደ እናንተ የሚያቀርበውን መሰናዶ ነበረ ለቀጣይ ሌላ ረሰ ጉዳዮችን ይዘን እንገናኛለን ሰላም